የሰው ልጆች ምድርን ውብ ለማድረግና በሰላማዊ ምቹ የእረፍት ህይወታቸውን ለመምራት ሌት ተቀን ይጥራሉ። በዚህ ምክንያት የተሻለች ምድር ለመፍጠር ያዳም ዘር ባምሮ ብቃት ላይ ተመርኩዞ በሳይንሳዊ ምርምሮች ዓለማችንን ውብ ለማድረግ አቅሙንና ጥሪቱን ሁሉ ቢያፈስም ጠቢቡ ሰለሞን እንዳለው ሁሉም ከንቱ የከንቱ ከንቱ ሆኖበታል። በዘመናችን ስለ ሰላም ስለ ፍቅር ስለ ደስታ ስለ ውበት ቢቀነቀን ዓለማችን የጦርነት አውድማ ስለ ነጻነት ስለ ዲሞክራሲ ቢዘመርላትም ኢፍትሃዊነት የተንሰራፋባት ጉስቁልና ቸነፈር ድህነት በሽታ ዋይታ ጭንቀት ጦርነት ወንጀል ሚሊዮኖችን ዘቅዞ ያዘባት የሰቆቃ መድረክ ሆናለች። በሚሊዮኖች የሚቆጠሩ ሰዎች ጊዜያዊ በሆነው የምድር ኑሮ ላይ ትኩረታቸውን በማድረግ የዘላለሙን ህይወታቸውን ችላ ብለውታል። ልብ ይበሉ፣ የዚህ ምድር ህይወት ጊዜያዊ ሲሆን መጽሐፍ ቅዱስ ሰው ዓለምን ሁሉ ቢያትርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይለናል። ማናችንም እዚች ምድር ላይ የምንኖረው ላጭር ጊዜ ነው። ከሞት በኋላ ግን ዘላለማዊ ህይወት ወይንም ዘላለማዊ ሞት ይጠብቀናል። ይህም የሚወሰነው በምድር ላይ በኖር ነው ኑሮ ነው። በዚህ ሁሉ ውስጥ መፍትሄው አንድና አንድ ብቻ ነው። ጌታችን ኢየሱስ ክርስቶስ በትምህርቱ እኔ መንገድ እውነት ህይወትም ነኝ ብሏል። በርግጥም እርሱ ብቻኛው የህይወት መንገድ፣ ብቻኛው እውነት፣ አማራጭ የማይገኝለት የሰው ልጅ እፎይ ብሎ የረፍትን ህይወት የሚያገኝበት እውነተኛ መፍትሄ ነው። ቃሉም መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰው ልጆች የተሰጠ ስም ከሰማይ በታች ሌላ የለምና ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12። የኢየሱስ ክርስቶስ አዳኝነትና የፈዋሽነት ስም ብቸኛው ከሰማይ በታች ያለ የእረፍትና የእርካታ መንገድ ነው። በዚህ ስም በማመን ባንደበት የማይገለጽ ዘላለማዊ ታላቅ ሰላምና እውነተኛ እረፍት አለ። የህይወት እርካታን አጥቷል። በባዶነት በብቸኝነት ተስፋ በመቁረጥ የቤተሰብ መናጋት ጭንቀት ሌሎችም ጉዳቶች አጋጥሞታል። የኑሮ ከንቱነት ይስማውታል። በክፉ መንፈስ አሰራር ይሰቃያሉ። መልስ ባላገኙባቸው ጥያቄዎች ተሞልተዋል። እንግዲያውስ መልሱ የህይወት መንገድ ከሆነው ከኢየሱስ ዘንድ አለ። ስለዚህ መንገድ በማማከር በመጸለይ ልናገለግለው ዝግጁ ነን። ከዚህ በታች ከተዘረዘሩት የስልክ አድራሻዎች ባንዱ ይደውሉልን። ከጎኖ በመሆን እንረዳውታለን። እግዚአብሔር ይባርኩ። አለምን በእናትርፍና ነፍሳችን